በየትኛውም የትምህርት ሌቭል ያላችሁና አሳይመንት ሆምወርክ ሪሰርች አርቲክል ሪቪው ሊትሬቸር ሪቪውና የመመረቂያ ጽሁፍ ዶክመንት የምታዘጋጁ በተጨማሪም ሶሻል ሚዲያ ላይ ያ ማለት YouTube TikTok እና ሌሎችም የምትሰሩ ታይትል ብቻ በማስገባት ኮንተንት ጀነሬት የምታደርጉባቸው ከምን በላይ ግን አሳይመንት እና ሆምወርክ ላለብን ልጆች ምንም እንኳን ስፔሲፊክ የሆነ ጥያቄ ጠይቀን ስፔሲፊክ አኩሬት እና ኤግዛክት አንሰር ቢሰጠንም ሪሰርች እና የመመረቂያ ጽሁፍ እንዲሁም አርቲክል ሪቪው የምታደርጉ ብዙ ጊዜ ይፈጅብናል እነዚህ AI ቱሎች በመጠቀም በደቂቃዎች ኦቨርኦል ኮንሰፕቱን ያ ማለት ኦብጀክቲቭውን ስቴትመንት ኦፍ ዘ ፕሮብሌም ስኮፕ ኮንትሪቢዩሽን ጋፕ ፊውቸር ወርክ ሜትሮሎጂ ሪዛልት ኤንድ ዲስከሽን በቀላሉ ቻት በማድረግ በደቂቃዎች መረዳት ይቻላል በተጨማሪም ከተለያየ ሰርች ኢንጂን ያመጣናቸው ቴክስት እና ዶክመንት ከፕላጃሪዝም ፍሪ መሆኑን ቼክ ማድረግና ፕላጃሪዝም ካለበት ራይት በማድረግ ፍሪና ዩኒክ የሆነ ዶክመንት እንድናዘጋጅ ረድናል to sum up ወይም ሳጠቃለው እጅግ ጠቃሚ የሆኑ 5 AI ቱሎችን በዚህ ቪዲዮ ተካተዋል ቪዲዮውን እስከመጨረሻው ተከታተሉ ከዚህ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ እንዲሁም ቤተሰብ ከሆናችሁ ቪዲዮውን ላይክ እና ሼር በማድረግ ጀምሩ ሐሳብ አስተያየታችሁን በኮሜንት ላይ ጻፉልኝ አብራችሁኝ ቆዩ የመጀመሪያው AI defeat gpt.com ማለት ነው Google ላይ ይሄኛውን ጽፋችሁ ሰርች አድርጉ ዘን መጀመሪያ ይመጣላችሁን ይሄኛውን ክሊክ try defeat GPT for free ይሄኛውን ክሊክ እናደርጋለን ዘን sign up with Gmail በጂሜል አካውንታችን sign up እናደርጋለን ስንከፍተው ኢንተርፌሱ ይሄ ነው የሚመስለው እዚው ላይ አንደኛ ፋይል ታይፓችን PDF ሊሆን ይችላል ሁለተኛው ዶክመንት ማለት ነው የወርድ ዶክመንት ሊሆን ይችላል ወይም ደግሞ PowerPoint እነዚህን ሶስት የፋይል ታይፖችን ሰፖርት ያደርጋልኝ ዘን ይሄኛውን ክሊክ በማድረግ ወይም ደግሞ ድራግ ኤንድ ድሮፕ አድርጋችሁ ፋይላችሁ ማስገባት ትችላላችሁ just name እንድናረኩት ይሄኛውን ክሊክ አደረግ ዘን ፋይሌን ካለበት ቦታ select አድርጌ open እዚ ላይ upload ያደርግልኛል ያስገባውቱን ሙሉ ወይም ደግሞ huge የሆነ paper ትንሽ upload አድርጎ እስኪ ጨርስ ተጠብቁትና just upload አድርጎ ሲጨርስ በዚህ መልኩ ያመጣልናል አሁን ኖርማሊ አንዳንድ ጥያቄዎችን እንድንጠይቅ ራሱ ሪኮመንድ ያደርገናል ለምሳሌ what is the focus of IoT based smart security and home automation system so what focus of IoT based focusing area ምንድነው የሚለውን ይሄኛውን ክሊክ ሳደርጋው based on this question እንደዚህ ያስረዳኛል ተጨማሪም እዚህ ላይ ጥያቄዎች አሉ እነሱን ክሊክ ያደርጋችሁ መረዳት ትችላላችሁ conclusion of paper የዚህ paper overall conclusion ምንድነው ዘን ይሄኛውን አታች አድርጋለሁ ይሄን paper analyze ወይም ደግሞ summarize ያደርጋው overall conclusion ይሄ ነው ማለት ነው future work gap እንዲሁም ደግሞ limitation literature review እና basic ወይም ደግሞ specific objective ምንድነው የዚህ paper ያላችሁ እያንዳንዱን main point እዚህ ላይ በመጻፍ አታች በማድረግ በቀላሉ መረዳት ትችላላችሁ one more thing homework ሊሆን ይችላል እንደውም ደግሞ ዲጂታል ማርኬቲንግ ላይ ኮንተንት ጀነሬት ማድረግ የምትፈልጉ ልጆች እዚህ ላይ new chat የሚለውን ክሊክ በማድረግ ይፈልጋችሁትን ጥያቄ እዚህ ላይ ጠይቃችሁ chat ማድረግ ትችላላችሁ ለምሳሌ what is the pros and cons of AI for researcher and students in 2024 ያ ማለት አድቫንቴጅ እና ዲስአድቫንቴጁ ሪሰርች ላይ የሚሰሩ ተማሪዎችና አጠቃላይ ለተማሪዎቹ ምንድነው ነው as of 2024 AI has both pros and cons for the researcher and students እንግዲህ ያንዳንዱ ሲስተም የራሱ የሆነ ሊሚቴሽን እና ስትሪንግስ አለው so ጥቅሙና ጉዳቱ ለምሳሌ pros ማለት data analysis automation personalized learning collaboration እነዚህ ሙሉ ለሙሉ ፕሮስ ወይም ደግሞ ጥቅም የምንላቸው ናቸው basically ነው cons ወይም ደግሞ disadvantage ማለት ነው job displacement dependence on the technology security risk neural ethical consideration እነዚህ ችግሮቹ ደግሞ ሊሚቴሽን ነው የማን የAI ማለት ነው ስለዚህ በዚህ መልኩ ለምሳሌ ያንዳንዱ አሳይመንት ሊሆን ይችላል ወይም ደግሞ ኮንተንት ጀነሬት ማድረግ ከፈለጋችሁ ኮንተንት ራሱ ጀነሬት ያደርግላችኋል አርቲክሎችን ሪሰርች ፔፐሮችን እና የመመረቂያ ጽሁፎችን ሳማራይዝ ከማድረግም በተጨማሪ ሁለተኛው AI humanizer AI ወይም ደግሞ huxi.ai ይሄም እጅግ በጣም ጠቃሚ የሆነ AI ቱል ነው Google ላይ ይሄን ጻፉና ዘን ሰርች አድርጉ መጀመሪያ ይመጣላችሁ ይሄኛውን open type of የሚለውን ይሄን ክሊክ አድርጋችሁ ዘን በጂሜል አካውንታችሁ sign in ዘን next and start ይሄን ክሊክ አድርጉትና እዚህ ጋር አማራጮች አሉ ሌክቸር ኖት ማት ሶልቨር ኢሴይ ራይተር ሂዩማናይዘር እና ሞር ኦፕሽኖችም አሉትኝ ሶ እዚህ ላይ ፓራፍሬዝም ማድረግ ትችላላችሁ ኮንተንታችሁ በጣም ትንሽ ከሆነ ራሱን በደንብ በማብራራትና ኤክስፓንድ እንዲያደርግላችሁ ማድረግ ትችላላችሁ በጣም ብዙ አማራጮች ነው ያሉትኝ ሶ ስፔሻሊ ሳማራይዝ የሆነ ዶክመንት ሰጣችሁት እዚህ ጋር ያንን ዶክመንት ሙሉ ለሙሉ ሳማራይዝ አድርጎ ልክ እንደ ሾርት ነት ማለት ነው ዘን በኋላ ዶላር ማርክ ትችላላችሁ እንዲሁም ደግሞ ኮፒ አርጋችሁ መሰረት ትችላላችሁ ለምሳሌ እንደዚህ አይነት ቴክስት ኮፒ አርጌ ዘን ሳማራይዝ ምንድነው የዚ ቤዚክ ኮንሰፕቱ ብዬ ስጠይቀው እዚ ላይ በዚህ መልኩ አሳጠረው ማለት ነው በጣም ሳማራይዝ ያደርጋል ኢማጂኔት ማለት ይሄ በጣም ሂውጅ የሆነ ፔጅ ነው እንደምታዩት ማለት ነው ሶ ጥራ አድርጎ ቤዚክ ኮንሰፕቷን በዚህኛው ያስረዳኛል ሶ ፓራፍሬዘርም ከፈለጋችሁ ይሄን ፓራፍሬዝ የሚለውን ክሊክ በማድረግ ዘና እዚ ላይ የምትፈልጉትን ቴክስት ኮፒ አድርጋችሁ ዘን ፓራፍሬዝ እንዲያርግላችሁ በዚህ መልኩ መጠየቅ ትችላላችሁ ያው ፓራፍሬዝ ሲደረግ ይሄ ቴክስት ማለት በዚህኛው ይተካዋል ማለት ነው የተለያዩ አማራጮች ናቸው ኤዘር ዚስ ዋን ኦር ኤዘር ዚስ ዋን እዚህ ጋር ከእናንተ ጋር የሚመቻችሁና ፊት የሚያረጋችሁን በተለያየ ሜትር ነው የሚጽፈው ሁሉችም ተመሳሳይ የሆነ ኮንሰፕት ነው ያላችሁ ሶ ዩ ካን ዩዝ ኤዘር ዋን የሚመቻችሁን መጠቀም ትችላላችሁ ሌላው ሌክቸር ኖት ነው እዚህ ጋር የምትፈልጉትን ቴክስት በማስገባት ዘን ሳሚት ብላችሁ ሌክቸር ኖት የሚለው መጀመሪያ ሰሌክት አርጋችሁ ማለት ነው ዘን ከዚህ ላይ ሾርት ኖቶችን ያወጣላችኋል ወይ ነው ሌክቸር ኖቶችን እና ስማርት ኖቶችን ያወጣላችኋል ሶ እነዛን ስማርት ኖቶች ሌክቸር ኖቶች እንዲሁም ደግሞ ኪውዝም ከፈለጋችሁ እዚህ ጋር ክሊክ በማድረግ ኪውዝ ከዚህ ቴክስት ማለት ነው ጀነሬት ማድረግ ትችላላችሁ ራሳችሁን ለመመዘን ለመፈተሽ ሶ በዚህ መልኩ ከዛ ቴክስት እንደዚህ አይነት ኪውዝ አወጣልኛል ሶ አንዱን ቲክ ያደረጋችሁ ከዛ ያለው ሪዛልት እና መልሱ ማየት ትችላላችሁ እነዚህ አሁን ከተጣውት ኖት የወጡ ኪውዞች እና ቴስቶች ናቸው ማለት ነው አውቶማቲካሊ ሶ ስታጠኑ በደንብ እንዲገባችሁ እንደዚህ ያርጋችሁ ብትሰሩ እጅግ በጣም የተሻለ ነው ሌላው ማት ሶልቨር ነው እዚህ ጋር ይፈልጋችሁት ኢኩዌሽን በማስገባት ጀስት ስቴፕ ባይ ስቴፕ ሶልቭ ያደርግላችኋል ለምሳሌ አንድ ኢኩዌሽን እዚህ ላይ ጻፍኩኝ ይሄን ከጻፍኩኝ በኋላ ጎለዋለሁ ላይ ሳደርጉት ትክክለኛ መልሱን እስኪያመጣላችሁ ድረስ ትንሽ ያው መጠበቅ ይጠበቅባችኋል ትንሽ ሰከንዶችን ማለት ነው ፋይናሊ ኤክስ ዘ ፓወር ኦፍ 4 + 34 ኤክስ = 78 ማለት ስቴፕ ባይ ስቴፕ በዚህ መልኩ በጣም ክሊር እና ግልጽ በሆነ እስከነመልሱ ሰርቶ ያሳየኛል ማለት ነው አሪፍ የሆነ AI ቱል ነው በሶስተኛ ደረጃ የምናየው AI ቤዚካሊ በዚህ ብሎ ሁለት ነገሮች ነው የማሳያችሁ የመጀመሪያው ዶክመንታችን ፕላጃሪዝም አለበት ወይስ የለበትም የሚለው ወይም ደግሞ ፕላጃሪዝም ዲቴክሽን የሚለው ቤዚክ ኮንሰፕት ነው የማሳያችሁ ሶ እሱን ለማየት paraphraiser.io የሚባል AI ቱል ያስፈልገናል ሶ እሱን ሰርች እናደርጋለን Google ላይ ጽፈን ዘን ኦፕን ዚስ ዋን እዚህ ዌብሳይት ላይ ስትገቡ አንደኛ አርቲክል ራይተር ማድረግ ይችላል ሁለተኛ ፕላጃሪዝም ቼከር ሶስተኛ ግራመር ቼከር አራተኛ ቴክስት ሳማራይዘር ሶ ለነዚህ ፐርፐዞች መጠቀም ትችላላችሁ ሁሉችም ይሰራሉ ፍሪ የሆነ AI ቱል ነው እንደዚህ ክሊክ ያደርጋችሁ የምትፈልጉትን ዶክመንት በማስገባት ሳማራይዝ ማድረግ ትችላላችሁ ሪራይትም ከሆነ እንደዛ ግራመር ኮሬክት ነው አይደለም የሚለውን ቼክ ማድረግ ትችላላችሁ ሶ ሌትስ ኦፕን ዚስ ዋን plagiarism checker የሚለው for detection of plagiarism ዘን እዚህ ላይ ቴክስታችን ኮፒ አድርገን እናመጣለን ከዶክመንታችን ማለት ነው half page ሊሆን ይችላል ወይም ደግሞ full page ሊሆን ይችላል እስከ 5000 ወርዶች ነው ሰፖርት የሚያደርገው ሙሉ ዶክመንታችሁን አፕሎድ እንዳታደርጉት ለምሳሌ የከፈላችሁ ማለት ነው የዶክመንታችሁን half page or one page ኮፒ ያደርጋችሁ ያመጣችሁ ቼክ ማድረግ ነው የሚጠበቅባችሁ ሶ ለምሳሌ እዚህ ላይ አምጥቼ ይሄን ቴክስት ፔስት አደረኩት ከዶክመንት ላይ ያመጣሁትኝ ዘን ወርታች እኛውን ስክሮል አድርገን አምኖት ሮቦት የሚለውን እኛውን ሴሌክት እናደርግና ቼክ ፕላጃሪዝም እኛውን ክሊክ እናደርጋለን እዚህ ጋር ስካን አድርጎ ወይም ደግሞ ቼክ አድርጎ እስኪጨርስ እንጠብቃለን ልክ እንደምታዩት አሁን 6% ፕላጃራይዝድ ነው 0% ዩኒክ ነው ሶ ኦልሞስት ይሄ ዶክመንት ኮፒ የተደረገ ነው ማለት ነው ሶ So finally, this content is 94% plagiarism now, 6% unique now. So here in rewrite la madreg gravitywrite.com in your Google search taragala to open this one. Start writing for free in your select nagalan. Kazila rewrite article or AI detector bypass milon in your select nagalan. Keyword ማለት ትችላላችሁ ዘን እዚ ላይ የቀድሙን ዶክመንት ፔስት እናደርጋለን ኮፒ ያደርግነውን ወይ ቼክ ያደርግነውን ዘን ክሬት ኮንተንት ልክ እንደምታዩት እዚ ላይ ሪራይት እያደረገው ነው ዘስም የሆነ አይዲያ ወይም ደግሞ ቤዚክ ኮንሰፕት ናለው just way of expression ወይ ነው የሚገልጽበት ነው የሚለየው so ይሄን ራይት ካደረግን በኋላ ወስደን ዶክመንታችን ላይ ሪፕሌስ ማድረግ ነው የሚጠበቅብን ምክንያቱም 100% ምን ስለሆነ plagiarized የሆነ ዶክመንት ስለሆነ ማለት ነው ሶ አሁን ለምሳሌ ይሄን ተመልሼ መጥቼ ቀድም ቼክ ወደ አደረገነበት ወይም ደግሞ ወደ ፓራፋይዘር ግብቼ ባሳያችሁ እዚህ ጋር paraphraser.io ነበር ያልኳችሁ እዛው ላይ ተመልሰን እንጣና plagiarism checker የሚለው እዚህ ጋር paste እናርገው አሁን rewrite አድርገን ያመጣነው ማለት ነው ዘን ወደ ታች ስክሮል አድርገን I'm not robot and check plagiarism አሁን ልክ እንደምታዩት 6% ቼክ አድርጓል still unique ነው እዚህ ጋር ልክ እንደምታዩት unique ነው so 100% ሲልም ያው almost unique dominant አድርጎታል ማለት ነው በAI የሚሆን በእጃችን የሚጻፍ ነው ከplagiarism free የሆነ ዶክመንት ነው ራሱ rewrite አድርጎ የሚሰጠን ማለት ነው ተመሳሳይ የሆነ ኮንሰፕት ነው ያለው ልክ መጀመሪያም እንደነገርኳችሁ just way of expression ነው የሚለየው ልክ እንደምታዩት 39% ደርሷል 39% still unique ነው የመጨረሻው AI TLDR this.com ይሄም research የሚሆን አርቲክል online summarizer ነው so በጣም huge የሆነና condensed long articles ዶክመንቶችን ኢሲዎችን ፔፐሮችን easily summarize የሚያደርግ AI ነው so ይሄኛው Google ላይ ጽፋችሁ search አድርጉ ዘን መጀመሪያ የሚመጣላችሁ ይሄኛው open summarizer now it is free የሚለው እዚህ ጋር ልክ እንደምታዩት so ሶስት አማራጮች አሏችሁ አንደኛ just ይሄኛውን upload የሚለውን ክሊክ አድርጋችሁ ዘነዚ ላይ select and drop ምን ፋይሎችን pdf ፋይሎችን እና word ዶክመንቶችን upload ወይም ደግሞ drag and drop በማድረግ አናላይዝ መስራት ትችላላችሁ ለምን ይሄኛው select አድርጋችሁ upload file የሚለውን ዘነዚ ላይ ክሊክ ታደርጉ ፋይላችሁን አፕሎድ እንድታደርጉ በዚህ መልኩ ያስመረጣችኋል ይሄኛውን አፕሎድ አድርጎ ሲጨርስ just summarize this የሚለውን ክሊክ አድርጋችሁ summarize ማድረግ ትችላላችሁ አፕሎድ አድርጎ ሲጨርስ ጥቂት ሰከንዶችን ተጠብቃላችሁ እዚህ ላይ ያሳያችኋል በተጨማሪም add URL ወይም ደግሞ uniform resource locator ይሄኛውን ክሊክ በማድረግ just እዚህ ላይ ሊንኩን ማለት ነው የዛን አርቲክል ያለበትን ወይም ደግሞ ዌብሳይት ሊሆን ይችላል ብቻ አናላይዝ ማድረግ የምትፈልጉትና ሳምራይዝ አድርጋችሁ በቀላሉ መረዳት የምትፈልጉትን የዛን ሊንክ አመጣችሁ እዚህ ላይ ፔስት በማድረግ ሳምራይዝስ ማለት ትችላላችሁ ሶስተኛው አርቴክስት የሚለውን ይሄኛው ሰሌክት አድርጋችሁ ዘን እዚህ ላይ ዳታችሁን ወይም ደግሞ ኮፒ አድርጋችሁ የመጣችሁትን ፔስት በማድረግ ዘን ሳምራይዝስ ብላችሁ ዘን አፕሎድ አድርገው እስኪ ጫርስና ሳመሪ እስኪ ያርግላችሁ አሁን በድጋሚ ትንሽ ሰከንዶችን ተጠብቃላችሁ የዚህን ሳመሪ እንዴት አድርጎ እንደሚያስቀምጥልን እዚህ ጋር ያሳየናል አንዳንድ ኮሽኖችን ምን ለመጠየቅ እንዳለብን ፕላስ ዛት ግልጽ ያሉንልና ያልገባና ነገር ካለ ከዚህ ጋር ቻት ማድረግ እንችላለን you guys ለዛሬ ይዤላችሁ የመጣሁት AI ቱሎች እነዚህ ናቸው እርግጠኛ ነኝ ብዙዎቻችሁ እንደምትወዷቸው ተስፋ አደርጋለሁኝ አሁንም በድጋሚ ለYouTube ቻናል ያደረሳችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ደግሞ ቤተሰብ ይሆናችሁ ላይክ ኤንድ ሼር በማድረግ YouTube ቻናሌን አሳድጉልኝ ሐሳብ አስተያየት እንድሰራላችሁ የምትፈልጉት ማንኛውም ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ መልስላችኋለሁ በሌላ ቪዲዮ በሌላ ታይም እስከንገናኝ መልካም ጊዜ ባይ ባይ